عالم ببزها بتاعتشو بجنبار قدمت النكمة تانساتشو عقروش مكاكل إثيوبيا دوانات بالموس كتمردو هامست يبزها بتكالاتشو عقراتم بإثيوبيا است يميقينيو تراروش أزوات ناتكلوش قداميون سفرائي زالو بتفترو يتشارتشو هابت كزمن زمن كتولد تولدي يتشاقاقرم أهوني عالبت كزيلاي درسوال يعن لون هابت ماوك النامت تكامن ديهوم مات أبك لايقن بركات تاسراوج سايسارو كارتوال إثيوبيا دقمو ببزايوت هابتاتشو بلسقو على الكمي بالو وده هاي أمس كمي هونو عقارات مكاكل عندوانات سلازي إيه بزايوت هابتالن إيه بزايوت هابت هبرت سباتشين لزمنات ينورو ببزهوت لاي هيوتو تمسرتونو مكنياتوم ليلا منچلن ليلا مننشايلنم انيا بيندستري يبلصقن ادلنم سلازي سنتتكم نبره اسكاهون درس جن بغزي هيدت يبزهوتن اتتكاكم ماشاشال ياسفلغال لاغر ادغت انديامت بيامت عملكو بزهوتن متتكن ياسفلغال بزي رغر ودو حالن قرالن انداتتقالاي معناتنو بالما قف درجه 10% يعلمن يا بوتاش تفات يا زوجن سلسا سبا بمتو يبزاهي وات هابت يادنا شو ناتشو إيه بمننا يبت جزء إثيوبيا ببزاهي وات هابتوا بتعمل تعو كنو من تياك إللو نجرجن كدم بجمر عندال كت بتفترو سنع سرعات مهدارو لاي عبقا يتقارت أبتنا سلسا بمتو يتقود دا يعلبت بوتا لاي يزن بزاهي وات يتبك عنو يسنن ችግራለ ብን ማለት ነው ዓለም አቀፍ የብዛ ህይወት ቀን ዓለም አቀፍ ደረጃ በተከበረበት መድረክ ላይ ሀገሪቱ ያላትን የውሃ እጽዋት ሀብት አስተሳስራ መጠቀም አለባት የተባለ ሲሆን ለዚህም ያለው መሬት እንደያገልግሎቱ መለየት የሚተከሉ አዲስ እጽዋት ከተፈጥሮ ሀብቱ ጋር እንዲስማሙ አድርጎ መስራትም እንደሚገባ ተነስተዋል የሚሰሩ የልማት ስራዎች ስርዓተ ምህዳሩን እንዲጠብቁ ማድረግ እንዲሁም ያሉንን እጽዋት ላይም በቂ ምርምርና ጥናት አድርጎ ለህክምና አገልግሎት እንዲውሉ ማድረግ ላይ መሰራት እንደሚገባው ተጠቁሟል የውሃ ያሉበትን ቦታዎች ደንና ቁጥቋጦዎች ያሉበትን ተራራዎችን ብናይ እነዚህ ሁሉ ግፊት አለባቸው ግፊቱ ምንድነው የህዝብ ቁጥር መጨመር አንዱ ችግራችን ነው የክላይሜት ቼንጅ ጋር የሚመጡ ችግሮች የታዙ ነው አሁን አንዴ በጎርፍ አንዴ በድርቅ የምንጠቃ ዛይ ታያሳዘ በዛይ ውድ ላይ እሱም እንትን አለ ተፈጥሮ የራሷ ምክንያትም ስትራቴጂ ስላለች ለምሳሌ ተራራ ላይ ያለ ጫካ ተመንጥሮ ቢያልክ መሬት ውስጥ የዘር ባንክ አለ ወይም ሲድ ባንክ ምንለው አለ ትንሽ እፎይታ ብንሰጠው ብንከልለው ከሰውና ከእንስሳት ንክኪ ብናወጣው በአመታት ውስጥ ያ ጫካ ይሆናል ተመልሰውን ማለት ነው ስለዚህ መልሰን የማግኘት እድል ስላለን ወደ ቀድሞ ሁኔታ እንመልስ በሚል መሪ ቃል ይከበራል ማለት ነው ከስምምነት ወደ ተግበራ ብዝሃ ሀብትን ለመመለስ በሚል መሪ ቃል በተዘጋጀው በዚህ መድረክ ላይ በ2050 ኢትዮጵያን ጨምሮ በርካታ ዓለም ሀገራት የፈረሙበትን የተፈጥሮ ሀብትን ታዳሽ ለማድረግ የገቡትን ቃል ተፈጻሚ ለማድረግ መስራት እንዳለባቸውም ተነስተዋል በተጨማሪም የጠፋውን የብዝሃ ህይወት ለመመለስ ሀገራት የየራሳቸውን ድርሻ ወስደው እየሰሩ መሆኑን በዚህ መድረክ ላይ ተነስተዋል የትጋነው እህል ምን ተክለው የትጋነው ዛፎችን ምን ተክለው የትጋነው ግጦሽ ምን እናረጋው የትጋነው የውሃ ቦታዎችን መጠበቅ ያለብን ይሄንን ብሔራዊ ካርታ ካለን እያንዳንዱ ክልል እያንዳንዱ ወረዳ እያንዳንዱ መንደር በዛው በተሰጠው እንትን መስራት ይችላል ከህዝቡ ውጪ ከማህበረሰቡ ውጪ ብዛት ሀብት መጠበቅ አይቻል ምክንያቱም ከሰው ጋር በጣም የተሳሰረ ነው ደን ባለበት አካባቢ ማህበረሰብ አለ ብዛህውት ደን ውስጥ ብቻ አይደለም ውሃ ውስጥ ብቻ አይደለም ያለው ብዛህውት ግብርና ውስጥም አለ እርሻችን ውስጥም አለ ብዛህውት ሀብታችን የግብርና ብዛህውት ስለዚህ ከሰው ጋር በጣም የተቆራኘ የተሳሰረ ስለሆነ ማህበረሰብን ብዛህውት ሀብታችንን በመጠበቅ በማልማት ማህበረሰብን ማሳተፍ ያስፈልጋል